ጠቅላይ ሚኒስትር አብይ አህመድ ከእስራኤል የቁርጥ ቀን ወዳጇ አሜሪካ ያልጠበቁትን መርዶ ዛሬ መስማታቸውን ሪፖርተር ጋዜጣ ይፋ አድርጓል ብዙ የተቋመጠለት አራት ቢሊዮን ዶላር በአማራ ክልሎ ውጊያ ወዴት ወዴት ተባለ የሚል ዜና ነው ሾርክ የወጣው አሜሪካ በፌዴራል መንግስቱ ላይ ጥርስ ከመንከሷ ጀርባ ታዲያ በአማራ ክልል ወገኖች እያለቁን ያለችው እስራኤል እጅ እንደሚኖርበት እየተሰማ ነው በአማራ ክልል እየሆነ ያለው ነገር የናቁት ይነግሳል የፈሮት፣ ይደርሳል እያስባለ ነው በሳምንታት ኦፕሬሽን ይፈታል የተባለው የአማራ ክልሎትን ጥቅንቅ በጭራሽ ማንም ያልገመታቸው ጫናዎችን በፌዴራል መንግስቱ ላይ እያዘነበ መሆኑን አሁን ላይ እንደ ግንባር ስጋ ፈጠጥ ብሎ በሚወጡ ዜናዎች እየታየ ነው በተለይ የእስራኤል ነገር አነጋጋሪ ሆኗል እስራኤልን ደግሞ ጠንቀቆ ለሚያውቃት ውጊያው በቶሎ ካልቆመ ከናንገቷ አትገባበትም ለማለትም ከባድ ሆኗል ነገሮች አልያዛ ልጨበጥ ብለዋል ለመሆኖ አሜሪካ ምን አይነት መርዶ አሰማች የሚለውን በቆይታችን በስፋት ይዘነዋል በሌላ ዜና መነሻቸውን በርዕሰ መስተዳድር አቶ ሽመልስ አብዲሳ ከሚመራው የኦሮሚያ ክልል ባደረጉ ኃይሎች ከባድ ጥቃት ተፈጽሞ ሌላ ትኩሳት በኦሮሚያ ጎራባች ላይ ፈንድቷል ብጥለው ገለበጠኝን አስቀኝቷል። ይህ በእንዲስ አለ በመከላከያ ሚኒስትሩ ዶክተር አብርሃም የተላከችው ያቼ አንዴት ብጣቂ የምታክለው ወረቀት ላይ የተከተበችው መልእክት ዛሬ ሙሉ መረጃው ይፋ ሆኗል የመከላከያ ሚኒስትሩ ዶክተር አብርሃም በመልእክታቸው ላይ መንግስት ጽንፈኛ ዘራፌ ሳ ሲለሚጠራው የፋኗ የሌት ማስጠንቀቂያ ዘር መልእክትም የሉሽን ባልሰማሽ ገቢያ ባልወጣሽ አስቀኝቷል ምን አሉ በመረጃን ቀልባችን ሸክፈነዋል በተለይ ደግሞ ትላንት ከመቀሌ ሰማይ ስር የተሰሙት ነገሮችና በአዲስ አበባ ሰማይ ስር የታየው እድሜ ደጎ አያሳየለ አስብሏል በተለይ ትላንት በጦርነቱ ሰሞን ላይ ከትግራይ ምን አተረፍን ችጋራቸው የተረፈን በማለት ከፊት ነበሩ የተባሉ ሰዎች ከግማሽ ሚሊየን በላይ ኢትዮጵያውያን ከረገፉ በኋላ ዛሬ ላይ ማን ነው ትግራይን የነካብኝ እያሉ እየሸለሉ ነው ዳግም ምን ያክል ኢትዮጵያዊ ያለዚህ ይረግፋሉ የሚለው ደግሞ ሌላ ስጋት አንስቷል በተለይ ግን እድሜ ደጎ አያሳየው የለ ብሏል በትግራይ ሰማይ ስር አዲስ አበባ ሰማይ ስር የተስተናገደው ነገር ሞት ሰበር ዜና መሆን ካቆመባት ኢትዮጵያችን ሰማይ ስር ከተሰሙት የተመረጡትን በስፋትና ያለን አብራችን ሁኖ ሰናይ ቆይታ የአማራ ክልል ውጊያ በመንግስት ላይ ያልተጠበቁ ነገሮችን ማሰማቱን እንደቀጠለ ነው አሁንም አማራ ክልል ጠዋት ላይ በወፍጮት ሳይሆን አማራ ክልል አሁንም ቢሆን በጥይት ሩምታ የሚነቃባቸው አካባቢዎች በርከት እንዳሉ ነው የባሮ ዶጢ ስም ወደ ላይ ሲበን ይታያል አሁንም ከባባር ተክስሉ ውጦች እየተሰሙ መሆናቸው ሲነገር በዚህ መዓል ላይ ሀያላን ሀገራት የፌዴራል መንግስትን በከባድ ኢኮኖሚ የሚመ የሚያደርጉበት ውሳኔዎችን ማሳለፋቸው ነው ዛሬ ተሰማው እስራኤል አማረኛ ተናጋሪ ወታደሮችን ከመላክ አልፋ ጀነራል ስትመድብ የእስራኤልን ምንም አይነት ጥያቄ አይሁንም የማትለውና በእስራኤል የማትደራደረው አሜሪካ በበኩሏ በፌዴራል መንግስቱ ላይ ኢኮኖሚውን የሚፈታ ዱብዳ ማውረዷን እንደቀጠለች ነው በከባድ የውጭ ምንዛሬ እጥረት ውስጥ የሚገኘውን ግና መንግስት የሚመሩት ጠቅላይ ሚኒስትር አብይ አህመድ በይፋ ፈረንሳይ ተገኝተው በፕሪቶሪያው የሰላም ስምምነት ላይ ቃል የገባችሁልንን በጀት ልቀቁልን ያሉበት በተመድ በኩል መንግስት ሊያገኝ ነበር የተባለው ሶስት ቢሊዮን የሚጠጋ የአሜሪካ ዶላር በአማራ ክልሉ ውጊያ መፈንዳቱን ተከትሎ እንዲዘገይ ሲደረግ ዛሬ ደግሞ የ4 ቢሊዮን ዶላር እገታን ብቻ ሳይሆን ከዚህ በኋላ አንችልም የሚል መርዶ መሰማቱን ነው ሪፖርተር ጋዜጣ ዛሬ ለንባባ ወጣው ዘገባ ላይ ያመላከተው እንደ ዘገባው ከሆነ በአሜሪካ የሚዘወር የሚባለው የሰብዊ ቀውሶች ሲከሰቱ ድጋፍ የሚያደርገው የተባበሩት መንግስታት ድርጅት ተመድ ኤጀንሲዎቹ በኢትዮጵያ ቁጥራቸው እየጨመሩ ላሉ ቀውሶች ሁሉ ድጋፍ ማድረግ አንችልም ማለታቸው ነው ዛሬ ሪፖርተር ጋዜጣ ሁሉ ሚስማው ሲሊፋ ያደረገው ይህ ዜና አሁን ላይ በጦርነት ለምትታመሰው ኢትዮጵያ በተለይ ደግሞ ለፌዴራል መንግስቱ በእንቅርት ላይ ጆሮ ደግፍ መሆኑን ተከትሎ ነው ዜናው አነጋጋሪ ሆነው በተያዙ አመት ኤጀንሲዎቹ በኢትዮጵያ ለሚያደርጉት ሰብአዊ ድጋፍ ተመድን አራት ቢሊዮን ዶላር እንደሚያስፈልገው ቢያስታውቅ እስካሁን የእቅዱን 27 በመቶ ብቻ ከአጋሽ ተቋማት ማሰባሰቡን የተገለጸው ከነዚህ አጋሽ ከተባሉት ውስጥም ደግሞ አሜሪካ ዋናዋ ስትሆን በአሜሪካ በኩል አላየሁም አልሰማውም መባሉን የተገለጸው አሜሪካ አሁን ላይ በተለይ ደግሞ ከእስራኤል በኩል የምታገኛቸው መረጃዎችና እስራኤል ደክሞ የሚነካ ከሆነ አሜሪካን ያስቆርፋታል አፍንጫ ሲነካ አይን ያለክሳል ለከውኗል የአሜሪካ ና የእስራኤል ነገር አሁን ላይ በፌዴራል መንግስቱ ላይ እየታየ ያለው እንደ ኢሮያኑ በ2022 ከ21 ሚሊዮን በላይ ለሚሆኑ ኢትዮጵያውያን በትንሾ አንድም ጊዜ ቢሆን ድጋፍ አድርገው የነበሩት የተመር ተቋማት አሁን ላይ ግን ወገቤን ማለት ጀምረዋል በዚያን ወቅት ላይ ለማን ነበር ድጋፉ ሲደረግ የነበር የሚለው ሲጠና ታዲያ በ በትግራይ ክልል ላይ እንደነበረን የሚገለጸው አሁን ትግራይ ክልል ላይ ጦርነቱ መቆሙን ተከትሎ እስራኤልን የሚመለከታት አማራ ክልል ላይ ጦርነቱ መፈንዳቱን ተከትሎ አሜሪካ ወዴት ወዴት ስትል ከአራት ቢሊዮን ዶላሩ ላይ እጇን ማንሳቷን የተገለጸው አሁን ላይ በፌዴራል መንግስት በኩል በአማራ ክልል ላይ አንጻራዊ ሰላም ሰፍኗል ቢባልም አሁንም ግን ቀላል የማይባሉ ውጊያዎች ለዚያውም ደግሞ የደፈጣ ውጊያ ነው በተባለ ሁኔታ የፋኑ ኃይሎች ከመከላከያ ሰራዊት ጋር ውጊያ እያደረጉ መሆኑን የሚገለጸው አስተማማኝ መረጃ እንዳላት የምትገልጸው እስራኤል ታዲያ የፌዴራል መንግስቱን አንጻራዊ ሰላም ወርዷል የሚለውን መረጃ እሺ ብላ እጇን አጣጥፋ ለመቀመጧን ደግሞ አሁን በይፋ በርከት ያሉ መገናኛ ብዝሃን ትኩረት ሰጡት ጀምረዋል አለም አቀፍ መገናኛ ብዙሃን ነው እስራኤል መናቅዳ ነው ማለታቸውን አሁንም እንደቀጠለ ነው እንደሚታወቀው እስራኤል የአማራ ውጊያ ለይቶለት ሲፈነዳ በዚያ በጦፈው ውጊያ መሃል ላይ አማረኛ የሚችሉ ናቸው የተባሉ የጦር አባላቶቿን አስርጋ በማስገባት መቶ ቤተ እስራኤልን ማስወጣቷ አጃይባስ ብሎ መነጋገሪያ መሆኑ ይታወሳል ለዚህም ተልእኮ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሆ ለወታደሮቻቸውና ኦፕሬሽኑን ለመሩትም እንኳን ደስ አላቸው እኛ እስራኤላውያን አንድም ዜጋ የትንቦታ እንደማንተው ያሳየ ነው ሲ ከዚህ በኋላም ከባባዶ ኦፕሬሽኖች ኖሩ እንደሚችሉ ያመላከተ ንግግር ማድረጋቸው ይታወሳል ነገር ግን እስራኤል በዚህ አላቆመችም በአማራ ክልል ብዙ የኔ የምትለው ነገር እንዳላት በአጠቃላይ በሰሜኑ የኢትዮጵያ ክፍል እስራኤል ልዩ ተልእኮ ለመፈጸም ጉምቱ ጀነራል መሾሟን ሰበር ዜና ጄሩሳሌም ፖስት መዘገቡን ደግሞ እኛም ማሳወቃችን በተደጋጋሚ ይታወሳል ከላይ እንዳነሳ ነው አገረኛ ሙዚቃው የእስራኤል አፍንጫ ሲነካ የዋሽንግተ ን አይን እያለቀሰ ነው ዋሽንግተን ስታለክስ ደግሞ አራት ኪሎ ላይ አሲድ ሆኖ እየወረደ ነው አሁን እስራኤል በቤተ እስራኤላውያን ቤተሰቦች ና በእስራኤል የሚደረጉ ሰልፎች ላይ ወገኖቻችን ላይ ግፍ እየተፈጸመ ነው አድኑልን የሚሉ ተቃውሞዎች በየከተሞቹ ላይ መበራከታቸውን ተከትሎ ነው ጀነራል መሾሙ አይተገለጸው እንደሚታወሰው እኛም ከሰሞኑ ባወጣ ነው ዘገባ ላይ እስራኤል በተለይ ደግሞ አማራ ክልልን ከኦሮሚያ ክልል ጋር በሚያዋስ ሲያደርስ ሰሜን ሸዋ ላይ በተለየ ሁኔታ ደብረ ብርሃን ከተማ አቅራቢያ ብቻ ሺ ሺህ የሚጠጉ ቤተ እስራኤላውያን እንዳሏት ደግሞ ከደብረ ብርሃን የመረጃ ቋት ማግኘታችንን አስተውሰን መዘገባችን ይታወሳል አሁን ላይ ታዲያ ነገሮች ከድጡ ወደ ማጡ ይሄዱ ነው ይህ እንዲሳለ ነው የመከላከያ ሚኒስትሩ ዶክተር አብርሃም ደግሞ አነጋጋሪ መልእክት ሌላ ትኩሳት ጭሮ ብቅ ያለው ትላንት ብዙዎች ሲቀባበሉት የነበረው የዶክተር አብርሃም መልእክት ታዲያ ዛሬ ሙሉ መረጃው ይፋ የወጣ ሲሆን ዶክተር አብርሃምም አሸንዳን አስታከው ያነሷቸው አምስት ወሳኝ ወሳኝ ነጥቦች ናቸው በመልእክታቸው ላይ ዶክተር አብርሃም ለህዝባችንና ለወዳጆቻችን ግልጽ ማድረግ ያሉብን ጉዳዮች ብለው ተከታዮቹን አምስት ነጥቦች አስቀምጠዋል አንደኛ ላይ ያስቀመጡት በፕሪቶሪያው ስምምነት መሰረት የሚያከራክሩ የትግራይ ቦታዎች ነዋሪው የሚያነሳው ጥያቄ ካለው በህገ መንግስት ብቻ የሚመለስበት ሁኔታ እንዲረጋገጥ እየተሰራ ይገኛል ብለዋል እዚህ ላይ መሰመር ያለበት ጉዳይ የሚያከራክሩ የትግራይ ቦታዎች ተባለ እንጂ የትኛው ቦታ እንደሆነ አልገለጹትም ሁለተኛው በቅርሚያ የተፈናቀለው ህዝብ ደህንነቱና ሰላሙ በሚረጋገጥ መንገድ ሙሉ በሙሉ ወደ ቀየው እንዲመለስ ሁሉም የሚመለከታቸው የሁለቱም ክልል አመራሮች ባሉበት የፌዴራል መንግስት ያስተላለፈው ውሳኔ ወደ ተግባር ለመቀየር እየተሰራ ይገኛል ብለዋል የፌዴራል መንግስቱ ምንድን ያሳለፈው ውሳኔ ቼስ ውይይት ተደረገበት የሚለው ግን ሾላ በድፍን ሆኖ ታልፏል ሶስተኛው ነጥባቸው ህዝቡ በአጭር ጊዜ ወደ ቀዮ ተመልሶ ህገ መንግስታዊ መብት በሚያረጋግጥ መንገድ አስተዳደሩን ራሱ እንዲመሰረት ይደረጋል በአካባቢዎቹ በነበረው ሁኔታ በመጠቀም ተፈጥሮ የቆየው አስተዳደር እንዲፈርስና ከፌዴራል የጸጥታ ኃይሎች ውጭ የታጠቀ ኃይል እንዳይኖር ይህ እንዲፈጸም የፌዴራል የአገር መከላከያ ሰራዊት ኃላፊነት ወስዶ እንዲያስፈጽም ትእዛዝ ሰጥቶ ስራዎች ይገኛሉ ብለዋል አራተኛ ላይ ያስቀመጡት ህዝባችን ዝግጁ ሲሆን ጥያቄዎቹ ያለምንም ተጽዕኖ በህገ መንግስቱ መሰረት በሪፍረንደም የሚፈልገውን እንዲወስን የሚያስችል ሁኔታ በሂደት እንዲረጋገጥ እንሰራለን ብለዋል አምስተኛው ነጥባቸው ላይ ነው በቀጥታ ከፋኖ ጋር ተገናኝቷል በሚል በርካታ ትችቶችን የሚያስተናገደው አምስተኛው ነጥባቸው ከዚህ ውጭ ይላል ከዚህ ውጭ ከባለቤቱ በላይ ባለቤት ለመሆን የሚዳዳ ከባለ ጉዳይ በላይ ጉዳይ አለኝ የሚል ከህግና ስርዓት ውጪ በጉልበት ለመንቀሳቀስ የሚሰራ አካል ካለ የፌዴራል መንግስት በጀመሮ መንገድ ህግና ህገ መንግስታዊ እንዲ እንዲረጋገጥ ይሰራል ሲሉ ገልጸዋል ይህ ማለት ደግሞ የተጀመረ ኦፕሬሽን ይቀጥላል ነው ወይ የሚል ጥያቄ አስነስቷል ታዲያ ውስጠወይራዋ ገብታኛለች የሚለው ኃይልም እኛም ነክተናል ጉድጓድ ምሰናል ማለቱ እየታየ ነው ታዲያ በሰሜኑ ክፍል ባለው ሰዓት ከባድ አጣብቅኝ ውስጥ ያለው የፌራል መንግስቱ በርዕሰ መስተዳደር አቶ ሽመልስ አብዲሳ ከሚመራው ከወደ ኦሮሚያ በወጣ ኃይል ሌላ ትኩሳት ፈንድቶበታል በቅርቡ በተዋቀረ ምስራ ጉራጌዞን ላይ ሶዶ ወረዳ ራሶን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና መንግስትም ኦነግሸኔ በሚል በአሸባሪነት የፈረጀው ኃይል 14 የአካባቢ ነዋሪዎችን አግቶ በመውሰድም ገድሏችኋል የሚል ዜናኔ ተሰማው። ሞት ሰበር ዜና መሆን ኢትዮጵያ ላይ እያቆመ ነው እንደ ዘገባው ከሆነ ግን ታጣቂዎቹ ጥቃቱን የፈጸሙት ናሴ 13 ቀን 2015 ዓ ም በኦሮሚያና ማዕከላዊ ኢትዮጵያ ክልል አዋሳኝ አካባቢ በሚገኙ ዱግዳ መቂና ጥያ ትክል ድንጋይ ተብለው በሚጠሩ የምስራ ጉራጌ ዞን ላይ ሶዶ ሮዳ ቦታዎች ላይ መሆኑን ነዋሪዎቹ ገልጸዋል ሸኔ ለመንግስት አካላት መረጃ ትሰጣላችሁ በሚል ነው 16 ሰዎችን በምሽት አግተው ከወሰዱ በ በኋላ ሁለቱ ድብደባ ቢፈጸምባቸውም ነጻ ናቸው በሚል ሲለቀቁ ቀሪዎቹ ግን ተገድለዋል የተባለው ከኦሮሚያና ና ማዕከላዊ ኢትዮጵያ ክልል አዋሳኝ የሚገኙ ነዋሪዎችን ከአካባቢ በማፈናቀል መሬቱን የራሳቸው ለማድረግ ነው ተደጋጋሚ ጥቃት እየፈጸሙ ያሉት አንድ ስማቸው እንዳይጠቀስ የፈለጉ ነዋሪ የኦነግ ሸኔ ታጣቂዎች በተደጋጋሚ በሚፈጽሙት ድብደባ ዘረፋ በኦሮሚያ ክልል ወሰን አካባቢ የሚገኙ ነዋሪዎችም ከአካባቢያቸው እየተፈናቀሉ ሆኖ ተብሏል ይህ ምን አይነት አሰራር ነው የኦሮሚያ ቆዳን የመለጠጥ ነው አሊያስ ደግሞ ሌላ ጥያቄ ያለው ከጀርባ የሚለው ወገን አሁንም ድረስ እንቆቅልሽ ሆኖ ቀጥሏል ከኦሮሚያ ክልል ጋር ግዛት የሚዋሰኑ አካባቢዎች ግን አሁን ላይ ከባባድ ቁጣዎችን እያሰሙ ነው መጨረሻውስ ምን ይሆናል የሚለው የብዙዎች ጥያቄ ሆኖ እንደቀጠለ ነው አንድ ሀፍታዎች ነን ሰላማችሁ ይብዛ ሀገራችን ኢትዮጵያን ክፎች ስራ የሰውርልን በደና ቆዩን ጤና ይስጥልኝ የተለያዩ የኢትዮጵያ ዜናዎችን ትኩስ መረጃዎችን የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጎን እናመሰግናለን አንድ አፍታ ሚዲያ